እንዳማረው ቀረ እንደጀነጀነ። ጎርምሼ ከላይም ከታችም ማቀምቀም በጀመርኩበት ዘመን ሴት ፍቅረኛ መያዝ ከባድ ነበር። ለእኔና ለአንተ ትውልድ ሴት ማማለል ቀላል አልነበረም። አብረው ከሚማሩ ቆንጆች መካከል አንዲቱን ትወዳለህ። በባለቀለም ወረቀት ላይ አንጀት የሚበላ በተወጋ ልብ የተሞላ ደብዳቤ ትጽፍላታለህ። ከሰኞ እስከ አረብ ከትምህርት ቤት እስከ ቤቷ ድረስ እየገሰገስህ ትሸኛታለህ። በሽኝት ወቅት ብዙ አበሳ ይጠብቃል። ተፎካካሪ ጎረምሶች በቦክስ አገላብጠው ፊትህ ላይ ሌላ ተጠባባቂ ፊት ይጨምሩልሃል። ለፍቅር ብለህ የመጀመሪያውን ኃጢአት ትሰራለህ። ለዘይት መግዣ ከተሰጠ ብር ውስጥ ሸርፈህ ጦር ማስቲካ ትገዛላታለህ። የቤት ሥራዋን ትሰራላታለህ። ከጥቂት ጊዜ በኋላ የራስህን የቤት ሥራ መሥራት ታቆማለህ። ኮከብ ተማሪ የነበርከው ልጅ ኮረት ተማሪ ሆነ ትወረወራለህ። 2 ዓመት ሙሉ ይህን አገልግሎት ስትሰጥ ከቆየህ በኋላ ያንቺና እኔ ነገር እንዴት ነው ስትላት፣ መሬት መሬቱን እያየች በእህትነት ከሆነ እንቀጥል ትልሃለች። ከላይ የቀረበውን ታሪክ የነገረኝ በየነ የተባለው ባልንጀራዬ ነው። በየነ ፊላዴልፊያ የተባለው ከተማ ውስጥ የሚኖር ዲያስፖራ ሲሆን ላለፉት 42 ዓመታት የወንድ ላጤነት ቀንበር ተሸክሞ ይኖራል። በቃ ፈረንጅ ነው ክፍለ ፈረንጅ ጥበስ አልኩት አንድ ቀን። እሱንስ ቢሆን ያለ ባህሌ ከየት አመጣዋለሁ አለና ተከዘ በየነ። አባቶቻችን ፈረንጅ መግደልን እንጂ ፈረንጅ መጀንጀንን አላወረሱን። ብቻ አቅሜን ያክል እየሞከርኩ ነው። ፈረንጅ ወይዛዝርትን አስቁሜ ስለ ራሴና ስለ ሀገሬ ትንሽ አጫወታቸውና ከናጌት ዮር አድሬስ እላቸዋለሁ። አይጨክኑብኝም። ኢሜላቸውን ይሰጡኛል። በኢሜል መጀንጀን በጣም ከባድ የሆነ ነገር ቢሆንም መቼም ተኮራምዞ ተመቀመጥ ይሻላል። ታዲያ ከዕለታት አንድ ቀን ይህ አባባሉ ትዝ ብሎኝ ተከዙ። ትክዤም አልቀረሁ። ቤቴ ገብቼ የሚከተለውን ግጥም ጻፉ። ሊጋባ በየነ፣ ሊጋባ በየነ፣ እንዳማረው ቀረ እንደ ጀነጀነ፣ ኢሜል ሲለግሱት ስልክ እየለመነ የዛሬ 2 ወር ገደማ ሃይ የሚል መልእክት ስልኩ ውስጥ ገባለት። በጣም ገረመው። ከ4 ወር በፊት ለላከላት ሰላምታ ዛሬ ምላሽ መስጠቷ ነው። መልስ ትሰጠኛለች ብሎ ጠብቆ አያውቅም። ዝነኛ ተዋናይና በተምሳሌትነት የታወቀች ሴት ናት። እንደሱ ላለ ሰው